ለዲማ ጊዮርጊስ አመት በዓል ታቦት ለማክበር በሄዱበት ሰብለ ወንጌልን ሲያዩ ልባቸውም አእምሯቸውም ተማርኮ የሚያደርጉትን ሁሉ የሚያጋልጥ ሥራ በዙሪያቸው የነበሩ ሰዎች እንጂ እሳቸው አያውቁትም ነበር። ምንም የቆሙበት የተለያየና ራቅ ያለ ቢሆን ወደ እሳቸው ዘወር ያለች በመሰላቸው ቁጥር አፋቸውን ከፍተው በዓይናቸውም በእጃቸውም ሲጠቅሱ በአጠገብ የነበረ ሰው ሁሉ እየተያየ ይስቅባቸው ነበር። ጥቅሻቸውን አላይ ስትል በዚያ ሁሉ ሕዝብ መካከል እሳቸውና እሷ ብቻቸውን አንድ ላይ እንደቆሙ ሁሉ ምን ክፉ ነሽ ባክሽ? ሰው ሲጨነቅ ከጉዳይ ማጥፊ አረ ባክሽ ባይሆን አንድ ጊዜ ወደ እኔ ዞር በይና ሳቂልኝ። እኔ ወድ እኔ ቀረብ በይ ባክሽ። እኔ ብቻና ቢሆን እንዲህ አትጫወችብኝም ነበር እኮ ይላሉ በእጃቸውም በራሳቸውም እየጠቀሱ። ሰው እኮ የሚያደርጉትን ያህል የሚሉትንም ይሰማል አሉ ባላምበራስ አሰግድ የሚባሉ አጠገባቸው የቆሙ አሽከራቸው። ከዚያ ከእንቅልፋቸው እንደባነኑ ሁሉ ደንግጠው አሉና በግራ ቀኝ የነበሩትን ሰዎች ዞር ወር ብለው ከተመለከቱ በኋላ ሁኔታቸው ሁሉ እንደ ህልም ትዝ አላቸውና ወየ ጉድ ምን አልሁ እባክህ በሞቴ ንገረኝ የሚያጋልጠኝ ነገር አደረግኩ ይሆን? እግዚአብሔር ይላትና ራሴን አዞረችው እኮ ምን አልኩ ንገረኝ እባክህ አሉ የፈት ፈገግታ ፈገግ ብለው። እዚህ አይደለም እቤት ስንመለስ ነው የመነግሮ አሉ ባላምበራስ አሰግድ እየሳቁ። ወደ ቢቸና ሲመለሱ መንገድ ለመንገድ ባላምበራስ አሰግድ የፊታውራሪ አሰግድን የበቅሎ ደሃራ ይዘው አጃቢ ሁሉ ፊታውራሪ ሲያደርጉትና ሲሉት የዋሉትን ከሳቸው የበለጠ እንደማያውቅ ሁሉ ፊትና ኋላ ረቅ እንዲል ተደርጎ ያሉትንም ያደረጉትንም ባላምበራስ እየነገሯቸው ሁለቱ እንደሳቁ ቢቸና ገቡ። ከዚያ ቀን ጀምሮ ፊታውራሪ አሰግድ ሰብለ ወንጌልን እስኪያጩ ድረስ ባላምበራስ አሰግድና በዚህ ጉዳይ ለመነገድ የተነሱ ሰዎቻቸው ለጉዳዩ ከሳቸው የበለጠ አሳቢዎች ሆነው በዲማና በቢቸና መካከል ተሯሩጠው የመተጫጨቱ ስነ ስርዓት ባጭር ጊዜ ውስጥ እንዲፈጸም አደረጉ። ባላምበራስ አሰግድ ዋጋቸውን በግዛታቸው ላይ እነከርከር የሚባል አንድ ደብር አገር እንዲጨመርላቸው ተስፋ አገኙ። አዛዡ ግራዝማች እጅጉ የወረገኑ ጥብቅ ስለነበሩ እንዲጸድቅላቸው ብላታውል ጊዜ ፋሲካ የቢቸናን ጭቃሹምነት እንዲያገኙ ተስፋ ተሰጣቸው። አጭታውም አስተጫጮቹም ሁሉ ደስ ተሰኙ። ፊታውራሪ አሰግድን በመልክ ብቻ ሳይሆን በጠባይ በሙያና በቤት አስተዳደር በትምህርት ሙሉ ውበት ያላት ምሽት የማግኘት ሐሳብ እድሜያቸውን ሙሉ ወግ ማዕረግ አጥቶ የኖረው ቤታቸው አሁን በመጨረሻ ወግ ማዕረግ የማግኘቱ ሐሳብ እጅግ ደስ አሰኛቸው። ባላምበራስ አሰግድንና የተንኮል ጓደኞቻቸውን ሀገር ግዛትና ሹመት የማግኘቱ ተስፋ ደስ አሰኛቸው። ከዚህ የዲማው ጊዮርጊስ ካወረደው በረከት ተካፋይ ያልሆኑ የፊታውራሪ አሰግድ ሰዎች ብቻ ለጊዜው ተከፉ። ስለዚህ በረከቱ ለነሱም የሚደርስበትን ያለዚያ ለማንም የማይደርስበትን ተንኮል መፍጠር አስፈላጊ ሆነ። አንድ ቀን ከኩለ ቀን በኋላ ፊታውራሪ አሰግድ የታጨደ ድርቆሽ ሲያስከምሩ ቆይተው ሲመለሱ እንደተለመደው የተከተሏቸውን ሁሉ አዳራሽ መጠጥ ጋብዘው ካሰናበቱ በኋላ አሜት ጠባቂዎችና ወዳጆች ነን የሚሉ ሶስት መኳንንቶቻቸው ከጌቶች ጋር በቆይታ የሚነጋገሩት ብርቱ ጉዳይ ያላቸው መሆናቸውን ለአድጋፋሪው ነገሩ። ምን ብርቱ ጉዳይ ይዛችሁልኝ ወይም ይዛችሁብኝ መጣችሁ ልጅ ስዩም? አሉ ፊታውራሪ እንደ መሳቅ ብለው። የጌታ ጆሮቹ አሜት ጠባቂዎች ወዳጆቹ ናቸው እንደሚባለው በከተማው ሲወራ የሰነበተውን እኛ ካልነገር ነው ለጌታችን የሚደርስበት ሌላ መንገድ የለውም ብለን አሁን እንድንነግሮና እንድንመካከርበት ነው ምንም በድካም ላይ ቢሆኑ እንዲቀበሉን የጠየቅን አሉ ልጅ ስዩም የሚባሉት ከሶስቱ መኳንንቶች አንዱ። ምንድን ነው የሚወራው? ክፉ እንዳይሆን ተስፋ አለኝ።
ከፊት አውራሪ መሸሻ ልጅ ጋር ስለተደረገው መተጫጨት ነው። እኮ ምንድን ነው? መተጫጨቱ ኖር ነው ወይስ ምንድን ነው? ነገሩማ ምን ኖር ነበረበት? ብቻ በሀገራችን የሰው ስም ለማጥፋት መሽቀዳደም የተለመደ ሆኖ ነው እንጂ ባይሆን ሌላ ነው እንጂ ምሽት ማጨት የሰው ስም ያከፋል እንዴ? ግልጽ አድርገህ ንገራቸው እንጂ ምን ዳርዳር ያሰኝሃል ልጅ ስዩ? በከተማው የተነዛው አሁን ጌቶች ሶስተኛ ጊዜ ተሰርገው ልጃገረድ ለማግባት የሚፈልጉ ይህን ምክንያት አድርገው ከድሃው ገንዘብ ለመሰብሰብ ነው የሚባል ወሬ ነው። የጌታችን ሐሳብ ያለመሆኑን መቼም ከማንም ይበልጥ እኛ እናውቃለን። ብቻ ይሄ ወሬኛ ህዝብ ስህተቱን በቃል ላስረዳ ቢሉት በጅ አይልም። ለማስረዳት በስራ ማሳየት አንድ ነገር ማድረግ ያስፈልጋል አሉ የሻቃ ታመነ። ፊታውራሪ አሰጌ እንደቆሙ ለረዥም ጊዜ ዝም ብለው መሬት መሬት ሲመለከቱ ቆይተው ጭራሽ ያላሰብኩት ነገር ነው እኮ ብቻ አሳባችን ይህ አለመሆኑንና ከማንም አንድ ገንቦ ጠላ እንኳ የማንፈልግ መሆናችንን በምን መንገድ ለማስረዳት ይቻላል? መቼስ አዋጅ አይነገር፣ ሌላም የምናሳምንበት መንገድ የለ። ብቻ ከዚህ ችግር የሚያወጣን አንድ ነገር ያለ ይመስለኛል አሉ የሻቃ ታመነ። ምን አሉ ፊታውራሪ ያዘን ፈገግታ ፈገግ ብለው። ፊታውራሪ መሸሻ ቢፈቅዱ ጋብቻው በልጃገረድ መሆኑ ቀርቶ በፈት ወግ እንዲሆን ማድረግ፣ ልጅቱ ከ25 ዓመት በላይ ሆኗታል አሉ። ጊዜያቸው ላለፈ ልጃገረዶች አንዳንድ ጊዜ የሚደረግ ነገር ነው፣ አዲስ አይደለም። ፊታውራሪ መሸሻ በጣም ኩሩ ሰው መሆናቸውን አውቃለሁና ይህን እሺ የሚሉ አይመስለኝም አሉ ፊታውራሪ። በፈትነት ካልሆነ በልጃገረድ ወግ አላገባም ብለው ጌታችን ከበረቱ በመጨረሻ ፊታውራሪ መሸሻ እንደሚፈቅዱ አይጠረጠርም። ወዲያው እሷና ቁም ነገሩ ጋብቻው ነው እንጂ የጋብቻው ስነ ስርዓት ምን ፍሬ አለው አሉ ግራዝማች ፈራው። ፊታውራሪ ያልፈቀዱ እንደሆነስ አሉ ፊታውራሪ አሰጌ ትንሽ ሲያስቡ ቆይተው። አሁን እንደተባለው ጌታችን የሚጠነክሩ ከሆነ ፊታውራሪ መሸሻ እንደሚፈቅዱ እኔ በበኩሌ እርግጠኛ ነኝ። ነገር ግን ሰው ራሱ የሚያስበውን እንጂ ሌሎች የሚያስቡትን ለማወቅ አይችልምና የፊታውራሪ መሸሻ ሐሳብ አሁን እኛ ከምንገምተው የተለየ ሆኖ በልጃገረድ ወግ ካልሆነ ልጄን አልድርም የሚሉ የሆነ እንደሆነ ለወቃሽና ለከሳሽ ጠላት ከመመቸት ያኑ የማይበላ ካሳ ክሶ ውሉን ማፍረስ የተሻለ ይመስለኛል። የጋብቻም ሆነ የሌላ ደስታ በክብርና በማዕረግ እስካሉ ድረስ ነው። በሹመትና በክብር ካሉ ብዙ መልከ መልካም ብዙ ባለሙያ ሴቶች ተለምነው ሳይሆን ለምነው ይመጣሉ አሉ ልጅ ስዩም። ለጊዜው ፊታውራሪ አሰጌ ዝም ብለው መሬት መሬት ሲመለከቱ ቆይተው በኋላ ለፊታቸው ወደ ቆሙት መኳንንት ቀና ብለው ይሆና አሁን ያላችሁት የሚሻል ከመሰላችሁ ይሁን፣ እናንተ እንዳላችሁት ይሁን አሉ። ወዲያው እነዚሁ ሶስት መኳንንት መልእክቱን ለፊታውራሪ መሸሻ አደረሱ። መጀመሪያ ፊታውራሪ አሰጌ ሰብለ ወንጌልን ሲያጩ በመካከላቸው የነበረው የእድሜ ልዩነትና ከዚያ በፊት ሁለት ጊዜ ተሰርገው ልጃገረድ ማግባታቸው ከራሳቸው አልፎ ሌላ ያሳስባል ብለው በጭራሽ ያልጠረጠሩት ነገር ነው። እውነትም ሶስቱ ምቀኞች መኳንንት ባቀረቡበት መልክ ለጊዜው ያማሰው አልነበረም። እነዚህ በወዳጅ ስም የከበቧቸው አጋንንት የሰሙትን የማይጎዳ ወዳልሰሙት የሚጎዳ ለውጠው የሰሙትን ትንሽ ካልሰሙት ብዙ ጋር ጨምረው የሌለ መሰናክል ፈጥረው አንድ ላይ ክበው የራስ ዳሸንን ተራራ አሳክለው ፊታውራሪ መንገዳቸውን ካልለወጡ ያን መሰናክል ሊያልፉት እንደማይችሉ አድርገው አሳዩአቸው። ብቻ እነሱ ያሳሰቡት መንገድ ወደ ባሰ መሰናክል፣ ወደ ኋላ ለመመለስ እንኳ ወደማይቻልበት ማጥ የሚመራ መሆኑን እነሱም ሆነ ፊታውራሪ ለጊዜው አላዩትም። የፊታውራሪ መሸሻ ደብዳቤ ሲደርሳቸውና የፍልሚያ ሸማ ፊታቸው ሲወድቅ ብቻ ፊታውራሪ አሰጌ በሕይወታቸው ሙሉ ደርሶባቸው የማያውቅ ክፉ ነገር እንደደረሰባቸው አወቁ። ያን ጊዜ ብቻ በወዳጅና በአሜት ጠባቂ ስም የከበቧቸው ሰዎች
መርተው ሊወጡበት ወደማይችሉ አዘቅት እንዳገባቸው ተረዱ። ፊታውራሪ አሰጌ እድሜያቸውን ሙሉ ከስተት ተለይተው አያውቁም። ይህን ያክል ስተት ግን ተሳስተው አያውቁም። የሰባ ዓመት ሽማግሌ መግደል ወይም በሰባ ዓመት ሽማግሌ እጅ መሞት ሁለቱም የሞት ሞት ነው። የፊታውራሪ መሸሻ ደብዳቤ ሲነበብ በቅዠት እንጂ በእውን የነበሩ አልመሰላቸው። ብዙ ጊዜ በጣም የሚያስፈራ ቅዠት ይቃዣሉ። አንዳንድ ጊዜ የጎጃም ሕዝብ በሙሉ በተሰበሰበበት ከጠላታቸው ከደጃዝማች ኢማም ጋር ይፋለሙና ሰልፍ ላይ ድንገት እጃቸው ሲዝል ወይም እግራቸው ሲደነዘዝ ጎራዴ መዘው መከላከል፣ ጋሻ መመከት፣ መሸሽ እንኳ አቅቷቸው በፍርሃትና በፍረት ቁመው ሲንቀጠቀጡ ደጃዝማች ኢማም ደስ ብሏቸው እየሳቁ በጎራዴያቸው እየነካኩ ልክ ድመት ባይጥ እንደምትጫወት ሲጫወቱባቸው ወይም አንገታቸውን እጃቸውን እግራቸውን ቆርጠው ሲጥሏቸው፣ አንዳንድ ጊዜ ደግሞ ሌሎች ጠላቶቻቸው እጅና እግራቸውን አስረው ከረዥም ገደል ወርውረው ይጥሏቸውና ዛፍ ላይ ወድቀው ከዚያ ሆዳቸው ተቀዶ አንጀታቸው እየተጎለጎለ ሲወጣ እያዩ ሲጨነቁ ሲሰቃዩ በመካከሉ ይነቁና ቅዠት መሆኑን ሲያውቁ በስመ አብ ወልድ መንፈስ ቅዱስ መንፈስ ርኩስ ይላሉ። በጣም ደስ ይላቸዋል። ይህም እንዲህ ካሉት ቅዠቶች አንዱ ይሆን? ምነው ቅዠት በሆነ እያሉ በውስጣቸው ሲመኙ፣ ጸሐፊያቸው ደብዳቤውን አንብቦ ጨረሰ። የሰሙትን ማመንም አለማመንም አቃታቸውና ጆሮ ይበል ብለው ተቀብለው ድምፃቸውን ሳያሰሙ ደብዳቤውን ራሳቸው ማንበብ ጀመሩ። የተላከ ከፊታውራሪ መሸሻ በሪውን ይድረስ ለፊታውራሪ አሰጋኝ በለው። እንደምን ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። ልጄን እንድድርልህ በመኳንንት በሽማግሌ በቄስ በመነኩሴ አማላጅነት ለመነህ እኔን እሺ ካሰኘህና አገር ስምምነታችንን ካወቀው በኋላ ልጃገረዷን ልጄን በልጃገረድ ወግ አላገባም ብለህ ስምምነቱን ለማፍረስ የላካቸው መላክተኞች የጨዋ ልጅ ለጨዋ ሊልከው የማይገባ የስድብ መልእክትን አድርሰውልኛል። ክብሯን ጠብቃ ከሚያሳፍርና ከሚያስነውር ነገር ሁሉ ርቃ ያደገችውን ልጄን እግዚአብሔር ከሰጣት የመልክ ውበት በላይ የጠባይ የበጎ ምግባር የሙያና የቀለም ትምህርት የሚሰጡት ውበት እንዳይጎድልባት ተጠንቅቄ ተጨንቄ ያሳደጓትን ልጄን እንጨት ሲለቅሙ ውሃ ሲቀዱና ከብት ሲያግዱ ክብራቸውን በየዱሩና በየመንገዱ ጥለው እንደሚገቡ የባላገር ልጆች ወይም ወንድ ለመገብየት ብቻ ገበያ እንደሚወጡ ጋለሞቶች እጇን ጎትቼ ካለሱሰዱ ሁሉን አፍርሻለሁ ብለህ የላከው የስድብ መልእክት ደርሶኛል። እንዲህ ያለው ስድብ እኔንና ልጄን ብቻ ሳይሆን ከእኔ በላይ አባቴን፣ አያት ቅድመ አያቴን፣ ስር መሰረቴን፣ ከልጄ በኋላ የሚከተል ዘር አዘርቴን ሁሉ የሚያዋርድ የሚያሳድግ መሆኑን እንኳን አንተ ማንም ያውቀዋል። እንዲህ ያለውን ከመሰረት እስከ መጨረሻ ትውልድ የሚያቆሳቁልና የሚያሳድግ ስድብ ከደም በቀር የሚያጠራው ነገር እንደሌለ የአባይና የጣና ውሃ አንድ ላይ ሆኖ እንኳ ሊያጠራው እንደማይችል አተው አይደለም። እኔን ጊዜ ጣለኝ አንተን ጊዜ ያነሳህ መሆናችንንና ከሱም ይልቅ ጉልበቴ መድከሙን ክንዴ መላሙን አይተህ ምን ያደርገኛል ብለህ ነው። ነገር ግን ምንስ ያክል ብደክም ሌላ ማድረግ ያቅተኝ እንጂ መሞት የሚያቅተኝ መሰለህ? ወይስ እንዲህ ያለ የሚያሳፍርና ዘር መሰረትን የሚያሳድፍ ውርደት ተሸክሜ ከምኖር ሞቴን የማልመርጥ መሰለህ?
እንኳን እኔ ሕይወትን ለማለፍና ወደ ሞት ድንበር ለመድረስ የቀረብኩ ሽማግሌ ወደ ሕይወት ለመግባት ገና የመጀመሪያውን በር የረገጡ የጨዋ ልጆችም ቢሆኑ እንዲህ ያለ እድፍ ከሚነካቸው ሞትን እንደሚመርጡ አይጠረጠርም። ምናልባት የአሳሳች ጊዜ የጨዋ ልጅ ተግባር ምን እንደሆነ አስረስቶ ይሆናል። እኔ ግን የዚህ ጊዜ ሰው ስላልሆን የዚያ ያለፈው የመልካሙ ጊዜ ሰው ስለሆን የጨዋ ልጅ ተግባር ምን መሆኑን አረሳሁት። የጨዋ ልጅ ለክብሩ ይኖራል፣ ለክብሩ ይሞታል። የጨዋ ልጅ ሕይወቱና ክብሩ አንድ ናቸው። የጨዋ ልጅ ክብሩ ከጠፋ ሕይወት አለኝ ሊልና ሊኖር አይችልም። የጨዋ ልጅ ክብር የገፈፈ ሕይወቱን ጭምር መውሰድ አለበት። አንተም ክብሬን ስለቀማኸኝ ሕይወቴን ጭምር መውሰድ አለብህ። ስለዚህ የፍልሚያ ሸማ ስለ እኔ እንዲጥልልህ ወንድሜን ቀኛዝማች አካሉን ይህን ደብዳቤ ጭምር አስይዤ ሰድጃዋለሁና ተቀብለህ መሳሪያ መርጠህ ቀን ቆርጠህ እንድትልክብኝ ይሁን። ፊት አውራሪ መሸሻ በር ይሁን። አንብበው ሲጨርሱ ወረቀቱ ከእጃቸው ወደቀ። ከዚያ አንገታቸውን ታቦት እንደ ተሸከሙ ሁሉ ቀልሰስ ብለው ቀና አድርገው ዓይኖቻቸውን ፊታቸው በቆሙት ሰዎች ላይ ተክለው ሳያረግቡ ብዙ ቆዩ። እኒያ እስከ መጨረሻ ዳርቻቸው ተከፍተው ሳያረግቡ በፊታቸው በቆሙት ሰዎች ላይ የተተከሉ ዓይኖች ከማየት ይልቅ ቦዘስ ብለው በጆሮአቸው የሚጮኸውን ድምፅ የሚሰሙ ይመስሉ ነበር። ጉልበቴ መድከሙን ክንዴ መላሙን አይተህ ምን ያደርገኛል ብለህ አለ የፊት አውራሪ መሸሻ ድምፅ በጆሮአቸው። ሌላ ማድረግ ያቅተኝ መሞት የሚያቅተኝ መሰለህ? የጨዋ ልጅ ሕይወቱና ክብሩ አንድ ነው። ክብሬን ከቀማኸኝ ሕይወቴን ጭምር መውሰድ አለብህ አለ ደገመና፣ ከዚያ የፊት አውራሪ መሸሻ ስዕል እየተለዋወጠ ታያቸው። አሁን በሽምግልናቸው 50 ዓመት ግድም በነበሩ ጊዜ በ35ና በ40 ዓመት መካከል ሳሉ ሁሉም በየተራ እየተለዋወጡ ታያቸው። ይልቁንም ፊት አውራሪ መሸሻ 40 ዓመት ያክል በነበራቸው ጊዜ ስማቸው በነማይ፣ በጎንቻ፣ በሳር ምድር፣ በዋባልና በጥላት ግን በነገሰበት ጊዜ ያን ጊዜ የነበረው ሁኔታቸው ከሁሉ የበለጠ ጎልቶ ታያቸው። ያን ጊዜ አደን ሄደው ዝሆን በጎራዴ ይገድላሉ፣ አንበሳ ታግለው ይጥላሉ፣ በጉግስ ላይ ፈረስ እየጋለቡ ከአንዱ ፈረስ ላይ ዘለው ሌላው ላይ ይቀመጣሉ፣ ጋሻ እስከ መካቹ አንድ ላይ አጣምረው በዘንግ ይቀዳሉ እየተባለ ሊታመን የማይቻል ብዙ የኃይል የድፍረትና የጀግንነት ወሬ ይወራላቸው በነበረ ጊዜ፣ የጎበዝ ሁሉ ምኞት እንደ ፊት አውራሪ መሸሻ መሆን በነበረ ጊዜ፣ የኃይለኝነት የደፋርነት የጀግንነት መለኪያ ፊት አውራሪ መሸሻ በነበሩ ጊዜ፣ የማያውቋቸው ልጃገረዶች በየሰርጉ በየዓመት ባሉ፣ እረኞች በየሜዳው በየዱሩ ግጥም ይገጥሙላቸው በነበረ ጊዜ፣ አቃሪው ፈካሪው አዝማሪው ሁሉ በየፊናው የፊት አውራሪ መሸሻን ስም ያወድስና ያሞግስ በነበረ ጊዜ፣ ያን ጊዜ የነበረ ሁኔታቸው በጣም ጎልቶ ታያቸው። አሁን ያ ሁሉ ጎልማስነት የሚሰጠው የክብር ዜና፣ ያ ሁሉ አዱኛ፣ ያ ሁሉ ከያፉ መወደስ መሞገስ ከእድሜያቸው ጋር አብሮ አልፎ በዲማ ደብር ካሉ ጥቂት ሰዎችና ከቤተሰቦቻቸው በቀር ዓለም ረስቷቸው ጉልበታቸው ደክሞ ክንዳቸው ልሞ አንበሳ ታግለው እንዳልጣሉ ሁሉ እድሜ ሊጥላቸው ሲያንገላታቸው፣ ወዲያው ደግሞ እሳቸው ፊት አውራሪ አሰጌ የእድሜ ረዳት ሆነው በጦር ሊወጓቸው በጎራዴ ሊመቷቸው
ከጎን ሲሰናዱ ታያቸው። በዚያን ጊዜ ቦዘው የነበሩ አይኖቻቸውን መላልሰው አርገበገቡና ታፍነው እንደቆዩ ሁሉ ብለው ዘለግ ያለ ትንፋሽ ተንፍሰው አልቀበልም፣ ህልሚያውን አልቀበልም አሉ ፊታውራሪ አሰጌ። ፊታውራሪ መሸሻ በነማይ በዋባል በጥላት ግን በቆንቻ በሳር ምድር ለታሪክ ለዘር ለድንበር ምስክራችን የሀገራችን ሐዋይ ታቦታችን ናቸው። ምንም ያክል እብድ ብሆን በታቦት ላይ ክንዴን አላነሳ። በደለኛ ለመሆኔ ምስክር አያስፈልግም፣ ፈራጅ ዳኛ አያስፈልግ። እኔ ራሴ ምስክርም ዳኛም ሆኜ በራሴ መስክሬ ፈርጃለሁ። እሳቸው የመረጡትን ቅጣት አይኔን ሳላሽ ልቀበል የሚገባኝ እልም ያልኩ በደለኛ ነኝ። ስለዚህ አልፋለምም። ሸማውን ይመልሱ ቀኝ አዝማች አካሉ ና ጻፍ አንተ አሉ ወደ ጸሐፊያቸው ዞር ብለው። የተላከ ከፊታውራሪ አሰጋኝ በለው ይድረስ ለክቡር አባቴ ጌታዬ ፊታውራሪ መሸሻ በር ይሁን። እንደምን ሰንብተዋል? እኔ እግዚአብሔር ይመስገን ደህና ነኝ። በቀኝ አዝማች አካሉ እጅ የላኩልኝ ደብዳቤና የፍልሚያ ሸማ ደረሰኝ። ሳላስብ መካሪ አሳስቶኝ አባቴን ጌታዬን መበደሌን አሁን ተረዳሁት። ደብዳቤውን ሳነብ የተሰማኝ አዘን ያቆሰለውን ልቤን ገልጦ ለማሳየት የሚቻል ቢሆን እንዴት መልካም ነበር። ደብዳቤውን ሳነብ የተሰማኝን ስቃይ የሚያዩ ቢሆኑ ኖሮ ከዚያ የበለጠ ቅጣት ሊቀጡኝ እንደማይጨክኑ አምናለሁ። ነገር ግን ሰው የሚሰራውን እንጂ የሚሰማውን ለማሳየት የማይቻል ስለሆነ በሰራሁት ጥፋት ሌላ ሽማግሌ መምረጥ ሳያስፈልግ እርስዎ የፈለጉትን ይቅጡኝ። ምንም ከእርስዎ ከጌታዬ የበለጠ ባላውቅ፣ በልማዱም ቢሆን የበደለና የተበደለ የሚፋለሙ የበደለ በደለኛነቱን ሳያምንና ካሳ ልክስም ሲል ነው እንጂ በጥፋቱ ተጸጽቶ ካሳ ልካስ ቅጣት ልቀጣ ካለ ፍልሚያ የለም። እኔ ጌታዬን አባቴን የበደልኩ መሆኔንና እርሶ የቆረጡትን ካሳ መክፈል፣ እርሶ የመረጡትን ቅጣት መቀጣት የሚገባኝ መሆኔን አምናለሁ። ብቻ የበደልሆ መካር አሳስቶኝ ሰው የመከረኝን ትንሽ ጊዜ ሰጥቼ ማመዛዘን ጎድሎኝ ነው እንጂ ለእርስዎን እንደመሰለው እኔን ጊዜ ያነሳኝ እርስዎን ጊዜ የጣሎ መሆናችንን አይቼና እርስዎ ስለሸመገሉ እኔ እርስዎ በደረሱበት ዕድሜ ገና ስላልደረስኩ ምን ያደርጉኛል ብዬ አውቄ እንዳልበደልሆ ሰማይና ምድርን ባህርንና ጠፈርን የፈጠረ አምላክ ያውቀዋል። ስለዚህ እኔ ባጠፋሁት ጥፋት ምክንያት በእርስዎና በእኔ መካከል የተፈጠረው ቅርታ ሳያንስ ቤታችን በደም ግድብ ተለያይቶ እንዳይኖር ፍልሚያው እንዲቀር የሚወዱትን ቅዱስ ጊዮርጊስን አማላጅ አድርጌ ከጫማው ስር ወድቄ ለምኖታለሁ። ፊታውራሪ አሰጋኝ በለው። ጸሐፊው ጽፎ ከጨረሰ በኋላ ቆሞ ሲያነብ እዚያ የነበሩ ሁሉ ቀኝ አዝማች አካሉ ጭምር በጣም ተነኩ፣ አዘኑ። ቀኝ አዝማች አካሉ ይህን ደብዳቤ ለፊታውራሪ ሰጥተው መልስን ያምጡልኝ፣ ሸማውንም መልሰው ይሰዱ፣ አልቀበልም አሉ ፊታውራሪ አሰጌ። በበነጋው መልሱም ሸማውም ተመልሶ መጣላቸው። የተላከ ከፊታውራሪ መሸሻ በር ይሁን፣ ይድረስ ከፊታውራሪ አሰጋኝ በለው። እንደምን ሰንብተሃል? እኔ እግዚአብሔር ይመስገን ደህና ነኝ። የላኩልህን የፍልሚያ ሸማ መልሰህ ከደብዳቤ ጋር ለቀኝ አዝማች አካሉ የሰጠኸው ደርሶኛል። ከሰደብኸኝ ካዋረድኸኝ፣ በማይለቅ ጭቃ ውስጥ ጥለህ ከረገጠኸኝና ካጎሳቆልኸኝ በኋላ የቀባኸኝን እድፍ ለመሸፈን የላከውን ለስላሳና መልካም ቃል ያለበት ወረቀት ተመልክቼዋለሁ። ነገር ግን እድፍ ካልጠራ መሸፈኛው ሲነሳ ሁልጊዜም ብቅ የሚል ያው እድፉ ነው። ይህ የቀባኸኝ እድፍ
መጥራት እንጂ መሸፈን የለበትም። የሚጠራው ወይ ባንተ ወይ በኔ ወይም በሁለታችን ደም ነው። መሳሪያ እንድትመርጥና ቀን እንድትቆርጥ ምርጫ ሰጥቼህም ቢካር እኔም ቆርጠውን ቀንና የምመርጠውን መሳሪያ መቀበል አለብህ። ቀኑ የህዳር ጊዮርጊስ፣ መሳሪያው ጦርና ጎራዴ እንዲሆን ቆርጫለሁ። መጀመሪያ በፈረስ ሆነን በሁለት በሁለት ጣምራ ጦር እንገጥማለን። ፍልሚያውን የጠየቅሁ እኔ ስለሆንኩ የመጀመሪያው ተባራሪ እኔ፣ አባራሪ አንተ እንሆናለን። ከዚያ በኋላ የጦሩ ክፍል እስኪያልቅ በየተራ አባራሪና ተባራሪ እንሆናለን። ያንተም የኔም ጦር በለስ ሳይቀናቸው የቀረ እንደሆነ ከፈረስ ወርደን በጎራዴ እንገጥማለን። ለዚህ ዳኞቻችን ከዲማ ግራዝማች ሁነኛው መሰረት፣ ከቢቸና ልጅ በላይ ግዛውና ቀኝ አዝማች መብራቱ ታየ እንዲሆኑ መርጫለሁ። እነዚህ ሰዎች ለአንተም ለእኔም የሥጋ ዝምድና እንደሌላቸው ጠይቄ አረጋግጫለሁ። ይህን አልቀበልም ያልክ እንደሆን መልካም ስምህ የሚበላሽ ከመሆኑም በላይ በገባህበት ገብቼ በወጣህበት ወጥቼ በሄድህበት ሁሉ ሄጄ እንደ አውሬ አድኜ ሳልገድልህ የማልቀር መሆኔን ከአሁኑ እንድታውቀው ይሁን። ፊታውራሪ መሸሻ በር ይሁን።